እኛን ትክክል የሚያደርገን ድርጊታችን ሳይሆን አላማችን ነው መጀመሪያው ነው ማለት ድርጊታችን ተከታይ ነው ይህ ነው የተፈጠረው ያንደስታ አብረን ሼር ለማድረግ ነው እግዚአብሔር የፈጠረ ለውድቀት አይደለም የእግዚአብሔርን ደስታ ለመጋራት ነው የተፈጠረው ጌታ ስሙ ይባረክ በቃ ስለ ራሳችን ያለን በእግዚአብሔር አይን የታየነውን መታየት መቀበል ያስፈልጋል ሀጢያት ስትመላለሱ የነበራችሁ የተለያየ ልምምድ የነበራችሁ ሰዎች ያ የመጣ እንዲኮንናችሁ ድል አትስጡት የውድቀታችሁ ምክንያት ያኩነኔ ነው ጌታ ስሙ ይባረክ አሜን ሃሌሉያ አሜን ርሴ ወደኋላ ከሚጎትተን ኃይል መላቀቅ የሚል ነው ወደኋላ ከሚጎትተን ኃይል መላቀቅ ሃሌሉያ ሁላችንም በእግዚአብሔር መልክና ምሳሌ የተፈጠረን እንደመሆናችን መጠን ትልቅ ነገር የመፈለግ ትልቅም ነገር የመውደድ ትልቅም የመሆን ፍላጎት በውስጣችን ተፈጥሯዊ በሆነ መልኩ አለ የመሻሻል የማደግ የመለወጥ እና ትርጉም ያለው ነገር የማድረግ ትርጉም ያለውም ኑሮ የመኖር ፍላጎት ተፈጥሯዊ ነው የተፈጠረው በእግዚአብሔር መልክና ምሳሌ ስለሆነ የዛ መልክና ምሳሌ ነጸብራቅ በጥቂቱም ቢሆን በሁላችን ውስጥ አለ ዳግመኛ ከተወለድን በኋላ ደግሞ ያ መልክና ምሳሌ ሙሉ በሙሉ ስለተመለሰ የበለጠ ረሃብና ጥማት በውስጣችን አለ። የማይራብ እና የማይጠማ ሰው ጤነኛ ሰው አይደለም። እንደምታውቁት አንድ ሰው ምግብ አልፈልግ ካለ ሐኪም እናማክራለን። የተወሰነ ጊዜ ካየነው በኋላ ምክንያቱም ተፈጥሯዊ ነገር ምግብ መፈለግ ነው በተወሰነ ሰዓት ልዩነት ግን ምንም አይነት የምግብ ፍላጎት ከሌለው ይሄ ሰው ጤነኛ ዓለም መሆኑን ያመላክታል ስለዚህ ጤና ችግር እንዳለበት ምልክት ስለሆነ የምናደርገው ምንድነው በዛ ጉዳይ የሚረዱን ሰዎች እንጠይቃለን ህይወትም እንደዚሁ ነው በትክክል ሰው የማደግ የመለወጥ የመሻሻል የመከናወን የመሳካት አሁን ካለበት ፈቀቅ የማለት ፍላጎት ከሌለው ያ ሰው በጣም በጸና ታሟል ማለት ነው። ስለዚህ መፍትሄ ያስፈልጋል። በመደበኛ ሁኔታ ግን ሁሉም ሰው መለወጥ ይፈልጋል። ለዚህ ቆኖ አንዳንድ ጊዜ ሰለቸኝ ምንለው እግዚአብሔር በውስጣችን ያስቀመጠው አንድ ቦታ እንዳንረጋጋ እንዳንወሰን እንዳንገደብ በትንሽ እንዳንቀር እግዚአብሔር አምላክ በውስጣችን የመሰልቸትን ነገር አስቀምጧል ሌላ አዲስ ነገርን የመፈለግ ነገር አስቀምጧል ወደ መንፈሳዊ ህይወትም ስንመጣ የተሰጠን ክልል ገደብ የለሽ ነው እድገታችን እንድናድግ የተፈቀደው የእግዚአብሔር ቃል ምን ይላል እስከ እግዚአብሔር ፍጹም ሙላት ደርሰው እንዲሞሉ ይላል የእግዚአብሔር ፍጹም ሙላት ገደብ የለውም ስለዚህ እኛ ሁላችን የደርሰን እና ቆማለን ሲባል እግዚአብሔር ያዘልን መዳረሻ የሌለው እድገት ነው መቆሚያ የሌለው እድገት ነው እግዚአብሔር ስሙ የተባረከ ይሁን አሜን ማድረግ ስለምንችለው ነገር ደግሞ እግዚአብሔር ቃል ሲናገር ለሚያምን ሁሉ ይቻላል ይላል ሁሉ የሚል ነገር አስቀምጧል ሁሉ ስንት ነው ቁጥር የለውም ስለዚህ በእምነት ማድረግም ስለምንችለው በእምነት የኛም ማድረግ ስለምንችለው እኛም ማድረግ ስለምንችለው ነገር እግዚአብሔር አልገደበንም አልወሰነንም እንድናድግ እንድንለወጥ እንድንሰፋ እግዚአብሔር አምላክ ይፈልጋል ይህ የእግዚአብሔር ሐሳብ ነው በእናንተ ውስጥ የሚቃጠል አለመርካት ካለ ጤነኛነት ነው መጥፎ አለመርካት ምንድነው መጥፎ አለመርካት ደስታን ማጣት ሰላምን ማጣት ነው ሰላም ሞልቶባችሁ ደስታ ሞልቶባችሁ በእግዚአብሔር እየተደሰታችሁ በእግዚአብሔር እየተማመናችሁ በእግዚአብሔር አርፋችሁ ይያለ
ነገር ግን ገና እንዳልያዛችሁ ገና እንዳልጨበጣችሁ ምንም እንዳልደረሳችሁ ምንም እንዳልሰራችሁ የሚሰማችሁ ከሆነ ጤነኛዎች ናችሁ ማለት ነው። ይሄ ጤነኛ ፍላጎት ግን እየተሳካ እንደሄድ እየተከናወነ እንደሄድ እንቅፋት አለው። ይሄ ጤነኛ ፍላጎት ሁልጊዜ ወደፊት የሚገፋ ፍላጎት ነው። ወደፊትኛን የሚገፋን ነው። ሩጥ የሚለን ነው። ሂድ ገና ይቀራሃል የሚለን ነው። ብዙ እንድናደርግ የሚገፋን ፍላጎትኛ ውስጥ አለ። ጤነኛ ፍላጎት። ይሄ ጤነኛ ፍላጎት ከሌለ ግን የምርመራ ጊዜ መውሰድ ያስፈልገናል። በእግዚአብሔር ፊት የመሆን ጊዜ መውሰድ ያስፈልገናል። ሐኪማችን እሱ ስለሆነ የምፈውስ አምላክ እኔ ነኝ ብሏል እግዚአብሔር። አሜን። I'm your physician ብሏል። ይሄ የተጎዳ አካላዊ ማንነታችን ብቻ የሚፈውስ ሐኪም ሳይሆን አሁን ያልኳችሁን ችግር የሚፈውስ ሐኪም ነው። ስለዚህ እንደው ህይወት ምንም ትርጉም የሌለው የመሰላችሁ ጧት ተነስተታችሁ ወጣችሁ የለት ኑሯችሁን ፈጽማችሁ ማታ ገብታችሁ ከመተኛት ውጭ ሌላ ነገር የማይታያችሁ ሰዎች ካላችሁ ሐኪም አለ። ያ ሐኪም ኢየሱስ ክርስቶስ ይባላል። አሜን። በጌታም ብትሆኑ ያክማችኋል። አሜን። ለነዛ ነው ብላችሁ አትተውት። ኢየሱስ ክርስቶስ በጌታ ቤት ላለ ነው ሰዎች ሐኪማችን ነው። አሜን። ለታመም ነው እርግታችን ለተገታው ፍላጎታችን ላቆመው ፍላጎት ማቆም በሽታ አይደለም ምልክት ነው። ፍላጎት ማቆም በሽታ አይደለም ምልክት ነው። ምግብ ያለ መብላት በሽታ የሚባል የለም። ምግብ ያለ መብላት ፍላጎት ግን የሆነ በሽታ ለመኖሩ ምልክት ነው። በሽታውን ግን እኛ እናቀውም ሐኪሞች ናቸው የሚያውቁት። ስለዚህ ወደ ሐኪሞች እንሄዳለን እነሱ ያቃሉ። ምግብ ያለ መብላት ፍላጎት እንደዚሁ ደግሞ ያለ ማደግ ፍላጎት ያለ መለወጥ ፍላጎት ወደፊት ያለ መዘርጋት ፍላጎት ካለና አምልኳችንም ሩቲን ምልልሳችንም ሩቲን ከሆነብን ዝም ብሎ የግድ እንዲያድርገነው ተንከባሎ እንዲያልቅ ተንከባሎ በቃ አንድ ጊዜ መሄድ ጀምሯል እስከሄደ ድረስ ይሄድ ብለን የተወነው ህይወት አይነት ከሆነ እንደዚህ ከሆነ ህክምና ያስፈልገናል። እንቢ ማለት አለባችሁ መቆምን እንቢ ማለት አለባችሁ። በብዙ ማስረጃ ሊያቆማችሁ የሚፈልገውን እንቢ ማለት አለባችሁ። በብዙ ማስረጃ ባለፉት ጊዜያቶች ጥሩ ተሳክቶልሃል ከዚህ በኋላ ተረጋጋ ሊላችሁ ይችላል። ተምራሃል እዚህ ደርሰሃል በትምርትህ ከዚህ በኋላ ተረጋጋ ሊላችሁ ይችላል። ራሳችሁ ማለት ነው ሊላችሁ ስላችሁ ውስጣችሁ ራሳችሁ ሰይጣን ሳይሆን ማንም ሳይሆን ጥሩ አገልግሎት ነው ያለ ተረጋጋ አግብተሃል ልጅ ወልደሃል ቤት ሰርተሃል በጣም ጥሩ ነው ከዚህ በኋላ ተረጋጋ ወንድሜ በዚህ ምድር ላይ ያለው መሞት ስላቃተ ሳይሆን መኖር ስላለብ ነው። አሜን። ተባባሉ እስኪ ቀርካላላችሁ እዚህ ምድር ላይ ያለው ተባባሉ ያለሽ አልሞት ስላልሽ ሳይሆን ለትኖረው የተገባ ህይወት ስላለ ነው። ያኖርካቸው ቀኖች ስላሉ ነው። ያላደረከው ነገር ስላለ ነው። ያልሆንከው ነገር ስላለ ነው። ያልደረስክበት ነገር ስላለ ነው። ያላከናወንከው ነገር ስላለ ነው። አልሞትም ብለህ አይደለም ያለው መሞት ስለማይገባህ ነው። ሞትም ቢብሎን አይደለም ያለ ነው። ሞትም ቢያላት ይባላል ቀድም ያልኳችሁ ተስፋ የተቆረጠበት ሰው ህይወት ግን ሰው በዚህ ምድር ላይ ያለው እድሜ ተሰፍሮ ነው የተሰጠን። አንድ ስብከት ሰብክ ያለው ካሁን በፊት ዩቲዩብ ላይ ማየት ይችላልላችሁ ዘመናችን መቁጠር አስተምረን የሚል የተቆጠረ ዘመን ነው የተሰጠን የተሰፈረ ዘመን በዚህ ምድር ለምንኖርበት ዓላማ ይበቃል የተባለ ዮሐንስ 30 ዓመት ይበቃው ነበር ተሰጠው። ጌታ ኢየሱስ 33 ዓመት ይበቃው ነበር ተሰጠው። ሙሴ 120 ዓመት ያስፈልገው ነበር ተሰጠው። እናንተ የተሰጣችሁ ዘመን የሚያስፈልጋችሁን ያህል ነው። በጀት ነው ዘመን።
زمن بجت نو يهيوت سلازي يالنو موت بيبلون سايحون منور سلالبن يمن نوربت مكنيات سلالنو سلازي بي مالت هالبن مقومن متاكتن مزالن روتينن بي مالت هالبن كبر لسميهن ياو متشم بنانتا فانتا وني عالنا ددم يبقى انيال دروزم بيبقى ماجب هيكبو بسوموني تا ندن برا لم دنو جنزم ميلوي سوي لم دنو دزي ميلوي يالكو نهون اي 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 ስለዚህ እኔ ብላችሁ ለራሳችሁ የሚጠቅማችሁ ከሆነ ወሰዱት ካልጠቀማችሁ እንደ ድሮ ጫጓሬ አይቃጠል ደሜ አይፈላ ጌታ ስሙ ይባረክ ኢየሱስ ግዚያ አልፋለ እግዚአብሔር ስሙ የተባረከ ይሁን እኔም ዘመኔን በአግባቡ ለመጠቀም ማለት ነው ኃይል ለማባከን ይጠቅመኛል ምትሉ ከሆነ ስሙና ለራሳችሁ ወሰዱ ማለት እንደ ጮህ አጠብቆ ማለት አልጮህም ማለት ነው እናንተ እንዲገባችሁ ብዬ አልጮህም ቢገባችሁ ለእናንተ ስለሆነ እኔ ደግሞ ለራሴ መኖር ስላለብኝ እግዚአብሔር ስሙ የተባረከ ይሁን አሜን አሜን ነው አሜን ሃሌሉያ አሜን ስለዚህ ጤናማውን ህይወት እንጀምረው አሜን አሜን ክብር ለስሙ ይሁን እንዲህ ሳያችሁ በእግዚአብሔር መልክና ምሳሌ የተፈጠራችሁ ክቡር ሰዎች ናችሁ ሁላችሁ ሁላችሁንም እግዚአብሔር ስለ ሁላችሁም ሲናገር እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ናችሁ አሜን ለክብሩ የሚሆን ደግሞ ፍሬ ከዛ የጽድቅ ዛፍ ላይ ይፈልጋል እግዚአብሔር አሜን ዛፍ የተከለ ሰው ፍሬ ይፈልጋል አይደል እግዚአብሔር ደግሞ ለክብሩ የተከለን የጽድቅ ዛፎች ከሆነን ፍሬ ይፈልጋል ማለት ነው። ብርቱካን ግቢያችሁ ከተከላችሁ ከተከላችሁት ብርቱካን ትፈልጋላችሁ። ብርቱካን ፈልጋችሁ ስለሆነ የተከላችሁት አበባ ከሆነ ውበት ትፈልጋላችሁ። እግዚአብሔር ለክብሩ የተከላችሁ የተከለን የጽድቅ ዛፎች ስለሆነን ለክብሩ ስለሆነ ክብር ይፈልጋልኛ። ምን ማለት ነው? የከበረ ህይወት ይፈልጋል ማለት ነው። ውጤታማ የሆነ ፍሬያማ የሆነ ህይወት የተሳካ ህይወት በተከላቸው የጽድቅ ዛፎች ማየት ይፈልጋል ውድቀት ማየት አይፈልግም ማንንም የተከለው የግቢ ውስጥ የተከለው ብርቱካን ማያፈራ ሆኖ ማይቀጠል ብቻ ሆኖ ማየት የሚፈልግ የለም አይደለም ደርቆ ማየት የሚፈልግ የለም በስብሶ ማየት የሚፈልግ የለም ግን እግዚአብሔር እኛን እንደ ብርቱካን ሳይሆን ለክብሩ ተክሎናል አሜን የክብሩ ተክሎች ነን አሜን ለዛ ደግሞ የሚያስፈልገው ነገር ሁሉ አድርጎልናል በኢሳይያስ ምዕራፍ 5 ላይ አንድ ሰው የወይን ተክል ነበረው ተከለ ከዛ እንደዚህ ያረገለት ቀጠረለት አጠጣው አዳበር ያረገለት ከዛ በኋላ መልካም ፍሬ ያፈራል ብሎ ሲጠብቅ ሄዶ ያገኘው ግን ኮምጣጤ ሆነበት እና ይሄ ሰው ምን ይላል አለ ከዛ ራሱን እግዚአብሔር ለእስራኤል እንዲነበርኩኝ እኔ ብሎ ተናገረ ያ እግዚአብሔር ነው አሁንም ያለው አሜን እናንተ ልትፈልጉት እየመጣችሁ ሳይሆን እየፈለጋችሁ ነው ያለው አሜን እውነቱ እሱ ነው እና ይፈልጋል አለ በቃ ይፈልጋል ገበሬው ከዚህ ወይን ፍሬ ይፈልጋል እግዚአብሔርም ደግሞ በቤቱ አደባባይ ለክብሩ ከተከላቸው የጽድቅ ዛፎች ለክብሩ ፍሬ ይፈልጋል ለክብሩ ነው የተከላቸው ፍሬ ይፈልጋል ካንተ ከኔ ካንቺ እግዚአብሔር የክብሩን ፍሬ ይፈልጋል it is up to me ማለት መብት የላችሁ እግዚአብሔር በቤቱ ተክሏቸዋል መብት ያላችሁ ቢመስላችሁ ለውስን ጊዜ ነው እኔ ህይወቴ እንደፈለኩ የመምራት መብት አለኝ ልትሉት ይችላል ማለት ነው እንጂ የምትችሉት መሆን ግን አትችሉም እግዚአብሔር የተከላችሁ የጽድቅ ዛፎች ናችሁ አሜን
ለዮታቹ እናንተ አላማ አሰጣለሁ እና እኔ እንደፈለኩት ኖራለሁ የፈለኩትን ግብ አርጌ ኖራለሁ ብላችሁ መናገር ትችላላችሁ ግን you are wasting your life ዮታቹን ግን ከንቱ ነው የምታደርጉት ስለዚህ መመለስ ያስፈልጋል ወደ እግዚአብሔር መመለስና አንተ ያዳንከኝ ለራስህ ነው በእግዚአብሔር ቤት የተከልከኝ ለራስህ ክብር ነው እኔ የክብር ዛፍህ ነኝ ከኔ ህይወት ፍሬ ትፈልጋለህ የክብር ፍሬ ትፈልጋለህ መክበር በኔ ህይወት ትፈልጋለህ ለክብሩ የተከላቸው ነው የሚለው ወይም ለደስታው ብላችሁ ቀይሩትና ለደስታው የተከላቸው እግዚአብሔር ከዚህ ዛፍ ደስታ ይፈልጋል ከናንተ ማለቴ ነው እናንተ የጽድቅ ዛፎች ስለሆናችሁ አሜን ደስታ ይፈልጋል ህይወታችን ለሱ ክብር በሚሆን ፍሬ ዥርግግ ብሎ አፍርቶ ማየት ይፈልጋል ክብር ለጌታ ይሁን አሜን እንጂ የሆነ ሳንዴ ሳንዴ ቸርች ይሄድን ከዛ ደሞ የሆነ ነገር ሆነን አይነት ይሄ የኔ መብት ነው የምትሉት ነገር ተሳስተታችኋል እየሰማችሁ ነው ምን አልኩኝ ተሳስተታችኋል ስለዚህ ከስተታችን መመለስ ይገባናል እየሰማችሁ ነው ከስተታችን መመለስ ይገባናል እግዚአብሔር አምላክ ወንድሜና እህቴ ከህይወትህ ፍሬ ይፈልጋል አሜን ዘርቶሃል ኮትኩቶሃል አጥቶሃል አብልቶሃል ጠብቆሃል ቅጥር ቀጥሮልሃል አሜን የሚያስፈልገው ነገር ሁሉ አድርጎልሃል ኮምጣጣ ፍሬ እንድታፈራበት ጠብቆ ግን አይደለም ምሬት ጠብቆ አይደለም ሐዘን ጠብቆ አይደለም ለሱ ደስ የሚያሰኝ ፍሬ ማለዳ ማለዳ አሁን እዚህ ሀገርኮ አሁን ስለ ብርቱካን ስናወራ ያው ብዙ ላይ ሆን ይችላል ግን እንደዛ አይነት ሀገሮች አሉ ግቢያቸው የፈለጉትን ነገር መትከል የሚቻልባቸው ስለዚህ ባለቤቱ ግቢ ውስጥ ተነስተ ጓሮው ላይ የፈለገውን ነገር ደስ ይለዋል ማዱ ላይ ያቀርባል እግዚአብሔር ግን ምን አለ ለክብሩ የተከላቸው አለ ለምን የተከላቸው እስኪ ለክብሩ የተከለኝ የጽድቅ ዛፍ ነኝ ብሎ እስኪ ሃሌሉያ ለእግዚአብሔር ክብር የሚያመጣ የጽድቅ ፍሬ ሁሉ ሞልቶብኝ እግዚአብሔር እኔን ማየት ይፈልጋል አሜን ለክብሩ ምን የሚያመጣ የጽድቅ ፍሬ የሚያመጣ ሰው ሆኜ ማየት ይፈልጋል የጽድቅ ፍሬ ሁሉ ሞልቶብኝ ለክብሩ የሚሆን ጳውሎስ እንደዛ ይላል ለእግዚአብሔር ክብር የሚሆን የጽድቅ ፍሬ ሞልቶባችሁ ይላል ምክንያቱም እናንተ ለክብሩ የሚሆን የጽድቅ ዛፎች ናችሁ እግዚአብሔር ስሙ የተባረከ ይሁን ስለዚህ ያን ፍሬ ይፈልጋል እንደዛ እንዳናፈራ ከመያደርግ ሃይማኖታዊ ምልልስ ነጻ መውጣት አለብን አሜን የሆነ የፕሮቴስታንት ሃይማኖት ስርዓት ከፈጸምኩኝ ትክክለኛ ክርስቲያን ነኝ በሚል የፕሮቴስታንት ሃይማኖትን ዲማንድ በሚያሟላ ሳይሆን የእግዚአብሔርን ፍላጎት በሚያረካ ህይወት መመላለስ አለብን አሜን ሪፈረንሳችን መሆን ያለበት እግዚአብሔር እንጂ ሃይማኖታችን አይደለም የፈጠረን የተቤዥን በቤቱ አደባባይ የጽድቅ ዛፍ አድርጎ የተከለን እግዚአብሔር ከኛ የሚጠብቀውን እንጂ ኢቭን ቸርች የምትጠብቀውን መለኪያ አድርገን ማስቀመጥ የለብንም ቸርቻችን አስራት መክፈል መለኪያዋ ሊሆን ይችላል ቸርቻችን የሆነ ስሞል ግሩፕ መገኘት መለኪያዋ ሊሆን ይችላል ቸርቻችን በሆነ አገልግሎት ሰዓት መተን መገኘት መለኪያዋ ሊሆን ይችላል ለዚህ መለኪያ እንድንበቃ አይደለም ዳግመኛ የተወለድ ነው ለዚህ መለኪያ ብቁ እንድንሆን አይደለም እግዚአብሔር የዋጀን ይሄን ማሟላት ትክክለኛ ሰውነት ነው ብላችሁ የምትቀመጡ ከሆነ ቅድም ብያችኋለሁ መቼም በብስጭት አነግራችሁም ግን you miss it ላይፍን ሚስ አርጋችሁታል ጎናቸው ያለውን ወንድሜ በጊዜ ህይወትህን አስተካክል በሉት ፓስተር የኑሮ ጉዳይ እኮ ነው እኔ እሱን አላቅም መብት ነው ኑሮ ማለትም መብት ነው እኔ እሱን አላቅም
እኔ ማቀው ያምላክን ስም የምትጠራ ስለሆነ የጽድቅ ዛፍ መሆነህን ነው። አሜን። ከበለ ስሙ ይሁን። አሜን። የህይወት ስኬትና ክንውን የሚለካው በግብ ነው። ባላማ ነው። በቤተ ክርስቲያን ስኬት success የሚል ቃል ሲሰማ ባሁን ጊዜ እንደ ሱት ተደርጎ ይታወቅ ይነገራል ባንዳንድ ግሩፕ ማለት ነው። እነዚህ በቃ ስለ ስኬትና ክንውን ነው የሚያወሩት ይላሉ። ስኬትና ክንውን ጀነራል ቃል ነው፣ ለሁሉ የሚሰራ ነው። አንድ ወታደር ሊገድል ከሄደ ከገደለ ተሳክቷል፣ ግቡ መግደል ስለሆነ ማለት ነው። አንድ ገበሬ ሄዶ ስንዴ ዘርቶ 100 ኩንታል ስንዴ መሰብሰብ ግቡ ከሆነ 100 ኩንታል ሲሰበስብ ተሳክቷል፣ ግቡ ስለሆነ። አንድ አገልጋይ 10 ቤተክርስቲያን መትከል ከሆነ አላማው 10 ቤተክርስቲያን ሲተክል በዛ ጉዳይ ተሳክቷል። አንድ አማኝ የእግዚአብሔር የጽድቅ ዛፍ ሆኖ የጽድቅ ፍሬ ሁሉ ሞልቶበት የሰማይ አምላኩን እግዚአብሔርን ማክበር ከሆነ ግቡ ያን ሲያደርግ ይሄ ሰውዬ ተሳክቷል ማለት ነው፣ ተከናውኗል ማለት ነው። ስለዚህ ክንውንና ስኬት ገንዘብ ብቻ አይደለም፣ ምድራዊ ፍላጎትና ምኞት ብቻ አይደለም። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እግዚአብሔር አምላክ የልጆቹን ስኬት ይፈልጋል፣ የልጆቹን ክንውን ይፈልጋል። ጎናችሁ ያለውን ሰው አሁንም ብትሉት ደስ ይለኛል፣ እግዚአብሔር የተሳካና የተከናወነ ህይወት እንድትኖር ይፈልጋል በሉት። ኪሳራ እንድትሆን አይፈልግም አምላክ እግዚአብሔር። ከዚህ የተነሳ በሉት የስኬትንና የክንውንን እንቅፋት ሊያነሳልህ ፈቃደኛ ነው። አንተ ደግሞ ወደፊት ለመሄድ የተሳካ ሰው ለመሆን ተከናወነ ሰው ለመሆን ተነስ ተባባሉ በጌታ በኢየሱስ ስም አሜን። ነው ወይ እኛ እንኳን ወላጆች እኔ እንግዲህ ሁለት ልጆች ነኝ ያለኝ 10 ቢኖሩኝ ምን እንደምሆን አላውቅም። ግን ሁለቱንም በማይበት አይና ያለው ስለዚህ ለብቻ እንጠራለን ቁጭ ለናወራለን ለትልቅ ነገር እንዲነሱ ለትልቅ ነገር ራሳቸውን እንዲያዘጋጁ እና ሆነው ማየት ምን ፈልገውን እግዚአብሔር እንዲሆኑ የፈለጉት የፈለገውን ነው። አክቹአሊ ሆነው ማየት ምን ፈልገው በቤታችን እንጂኛ የፈለግነውን አይደለም። ያንኑ ግን እንዲሆኑ ሁልጊዜ እንመክራለን፣ ሁልጊዜ ዋች እናረጋቸዋለን። እኛ ለምን ውድቀታቸውን አንፈልግም? በዚህ ስጋ ዘመን ይያለን ልጆቻችን ከስረው ወድቀው ማየት አንፈልግም፣ ከንቱ ሆነው ማየት አንፈልግም፣ ባዶ ሆነው ማየት አንፈልግም። የሰማያዊ አምላካችን እግዚአብሔር እማ እንዴት ልጆቹ ያለ ውጤት ያለ ስኬት ያለ ክንውን እንዲኖሩ ይፈልጋል ብላችሁ ታስባላችሁ? በፍጹም እግዚአብሔር አይፈልግም። እግዚአብሔር ስኬታችን ይፈልጋል። አሜን። እግዚአብሔር ክንውናችንን ይፈልጋል። አሜን። እሱ ብቻ አይደለም እኛ እንኳን የተሳካን እንድንሆን እንድንፈልግ እግዚአብሔር ይፈልጋል። ግን የምንሳካበትን መንገድ ማወቅ በጣም አስፈላጊ ነው። ስለዚህ ስኬትና ክንውን ያለው ስኬትና ክንውን በነገራችን ላይ መንገድ ነው፣ ፍጻሜ አይደለም፣ መንገድ ነው። ማለዳ ወደዚህ ለመምጣት አቅጃለሁ፣ ለበስኩ መጣሁ፣ እየተሳካው ነው የመጣሁት። ስቴፕ ባይ ስቴፕ እዚህ መድረስ አንድ ግቤ ነው፣ ደረስኩ። ቆሞ መስበክ ሌላ ግቤ ነው፣ ይሄን መልእክት ለእናንተ ማድረስ ሌላ ግቤ ነው፣ በኋላ መጸለይ ግቤ ነው። እያንዳንዱ ግቦች ናቸው። እያንዳንዱ ደግሞ በአግባቡ እንዳሰብኩት ሳደርገው ስኬት ነው። መጨረሻ ላይ ደግሞ የዛሬው ፕሮግራም በእግዚአብሔር ልብ እንዳለ ከተደረገ ደግሞ ክንውን ነው፣ ተከናውኛለሁ ማለት ነው። ህይወት ግን ይሄ ብቻ አይደለም፣ ገና ይቀጥላል። ዛሬ ከእድሜ ዘመኔ ሁሉ አንዱ አውድ ነች ተመልሳ የማትመጣ እቺን ምን ወር ነው ዛሬ? ጥር ስንት ቀን ነው? ጥር 7 2015 መቼ ነው የምናገኛት? ከዚህ በኋላ እ ከስንት አመት በኋላ ትመጣለች? እ አትመጣ አበቃ። That's life. ስለዚህ ዛሬን እቺን ጥር 7ን 2015ን እሁድን ቀን ከህይወቴ ዘመን ሁሉ ላንዴና ለመጨረሻ የተሰጠኋት ቀን ነች። እሷን ተመልሳ ማላገኛትን በአግባቡ አከናውኜ ነገን ደግሞ ጠብቃለሁ። ሰኞ ደግሞ ይመጣልኛል።
እሱም አንድ ቀን ብቻ ነው የምኖረው ሁለት ቀን አይደለም የምኖረው ሶስት ቀን አይደለም በህይወት ዘመኔ አንድ ቀን ነው የምኖረው እሱን ደግሞ አደርጋለሁ ስለዚህ በየቀኑ እየተሳካው በየቀኑ እየተከናወንኩ ሲሄድ መጨረሻ ላይ ፍጻሜ ያማረ ይሆናል እግዚአብሔር ስሙ የተባረከ ይሁን አሜን ነው አቤት አሁን ይቀድም የተከስኳት ቃል ልባችሁ እንደነካች እስኪ በደም ባስው የዛሬዋ ቀን በሉ እስኪ በደም መቼ ነው ተመለሳ የምትመጣው መቼ ነው ተመለሳ የምትመጣው ምን ማለት ነው ዛሬ የምታረጉት ነገር ተመልሶ መቼም ሊደረግ የተወሰነ አይደለም ዛሬ ያረኩት ዛሬ ነው እንደምንም አርጌ ኮፒ ላርግህም ብለው አይሆን ለዛሬ የተሰጠኝ ነገር ነው ለዛሬ እንድኖረው ለዛሬ እንዳደርገው ዛሬ ስኬትና ክንውን የዛሬ ያሁን ጉዳይ ነው በየለቱ መሳካት በየለቱ መከናወን ከስኬት ላይ ስኬት መደመር ያስፈልጋል ጌታ ስሙ የተባረከ ይሁን መጨረሻ ወደ ጌታ ስንሄድ እኛ ከኛ በኩል ሩጫዬን ጨርሻለሁ እምነትን ጠብቄያለሁ አሁን አክሊል ተዘጋጅቶ ይጠብቀኛል ለማለት ድፍረት ይኖረናል ካምላካችን ዘንድ ደግሞ አንተ በጎ ታማኝ ባሪያ የተሰጠህን ድሜ የተሰጠህን እድሎች አጋጣሚዎች ሪሶርሶች ሁሉ የቻልከውን ያህል በአግባቡ በታማኝነት የተጠቀምክ ና ወደ አባት ደስታ ምን በል ምን ማለት ነው let us enjoy life together ማለት ነው እኮ ወደ አባት ደስታ ግባ ማለት እኮ አይደለም እንደዛ እኮ ነው ና ወደ አባት ደስታ ግባ ማለት እግዚአብሔር እየተደሰተበት ያለ የሆነ ደስታ አለ ዓለም አለ አባታችን እየተደሰተበት ይህ ነው የተፈጠረው ያን ደስታ አብረን ሼር ለማድረግ ነው እግዚአብሔር እየፈጠረ ለውድቀት አይደለም የእግዚአብሔርን ደስታ ለመጋራት ነው የተፈጠረው ጌታ ስሙ ይባረክ የእግዚአብሔርን ደስታ የእግዚአብሔርን ህይወት የእግዚአብሔር በሚኖርበት ክብር በሚኖርበት ደስታ በሚኖርበት ረፍት ውስጥ ለዘላለም እንድንኖር ታስበን ነው የተፈጠረው ስለዚህ መጨረሻ ላይ አንተ በጎ ታማኝ ባሪያ እኔ ወደምኖርበት ደስታ ወደ አባቴ ደስታ ምን በል ግባ እንባላለን ጌታ ስሙ ይባረክ ዛሬ ወገባችን እንታጠቃለን ማለት ነው አሜን በእውነት ሰው እኮ እንደዚህ ይላል እንዴው በእኛ አካባቢ ማለት ነው ድሮ ስናድግ አፈር ለሚበላው ገላ ይላሉ ማለት ምንድነው ይሄ ነገ አፈር ለሚሆነው ዛሬ በደም መስራት አለብኝ ማለት ነው ሳትሰሩም ዛሬ ውላችሁ አልጋ ላይ ውላችሁ ብታድሩ ቀኑ ማለፉ አይቀርም ማርጀታችሁም አይቀርም ቆጥባችሁት ድሜን ማቆየት አይቻልም አይደል አንዴውም ያፋጥናል መሞትን ምን ያደርጋል ያፋጥናል እንጂ አይ እኔ በቃ እኔ ራሴን እንደዚህ አድርጌ እንት ማረግ አልፈልግም ብላችሁ አልጋ ላይ ቁጭ ብላችሁ ውላችሁ ብታድሩ መሞት ያው ያረጃችሁ ነው የምትሄዱት ምንም ማርጀት አይቀር መሞት አይቀር መበስበስ አይቀር ማለፍ አይቀር ማለፍ የማይቀር ከሆነ በጎ ያደረግን የጽድቅ ፍሬ ያፈራን ለአባታችን ክብር የሚያመጣ የጽድቅ ፍሬ ሞልቶብን ለማለፍ እንነሳ በቃ እንነሳ እሱን አንዴ እዚህ ጋር እስኪ ይበሉ አንዴ እዚህ ጋር ይላውጥ በጌታ እሺ ጫኑ እንጸልይ በጌታ በኢየሱስ ስም አይን ሽፍት ያድርግ በጌታ በኢየሱስ ስም አሜን አንዴ በቃ አንዴ እንዲህ ዞር ያርገው እግዚአብሔር አንዴ መንፈስ ቅዱስ አዝ ዞር ያርከን እንዲህ ብላችሁ እስካሁን የኖርኩት እንደዚህ ነው አንኖርም ከዚህ በኋላ ምናምን ብላችሁ ከዛ ጎረቤታችሁም ባላችሁም ሚስታችሁም የሆነ ሰዋችሁ ብቻ እንዴ ምን ነካሽ ከዚህ ቀን ጀምሮ እኮ በቃ እንዲ ነው የምትዩ ከዛ ባንቺ ፍሬ ሲመጣ ሳይ ደግሞ ይከተልሃል ማለት ግን የሆነ ቀን ግን በእውነት በመንፈስ ቅዱስ ኃይል አምሯችሁ ላይ የሆነ ነገር ሽፍት ያድርግ በኢየሱስ የህይወት ዓላማና ግባችሁ ሽፍት ያድርግ በኢየሱስም የህይወት ትርጉማችሁ ሽፍት ያድርግ አሜን ያድርግ በጌታ በኢየሱስ ለህይወታችን ምናስቀምጠው ግብ ጤነኛ ይሁን ስኬትና ክንውን የሚለካው ባላማና ግብ ነው በእስኪ ስኬትና ክንውን የሚለካው ባላማና በግብ ነው አሜን ነው ስለዚህ ፐርፐዝ ምንድነው ጎልህ ምንድነው ከዛ አንፃር ነው የምትለካው እንደዛ ከሆነ
አንድ ሰው ትክክለኛ አላማና ትክክለኛ ግብ ሲኖረው ትክክለኛ ስኬትና ትክክለኛ ክንውን ይኖረዋል። አላማና ግብን ማስተካከል እንጂ መከናወንና መሳካት የሚለውን ቃል መጥላት አስፈላጊ አይደለም። ነገራችንን ትክክል ከማድረጋችን በፊት እኛ ትክክል መሆን አለብን። ብዙ ሰው ነገሩን ትክክል ለማድረግ ይጥራል። ነገር ግን መሆን ያለበት እኛ ትክክል መሆን አለብን። ነገራችን ማስተካከል አይደለም የሚቀድመው፣ እኛ ራሳችንን ማስተካከል ያስፈልጋል። ራሳችን እንዴት ነው የምናስተካክለው? የህይወታችን ግብና አላማ በማስተካከል ነው። ምኖረው ለምንድን ነው? ፍጻሜ ምንድን ነው? መጨረሻዬ ምንድን ነው የሚለው ጋር ራሳችንን ማስታረቅ የመጀመሪያው ነገር ነው። ስለዚህ ህይወትን በአግባቡ ለመቀጠል መጀመሪያ ነገራችንን ማስተካከልና ማሳመር ሳይሆን የሚጀምረው ራስን ከማስተካከል ነው። ራስን ማስተካከል ስንል ዳግመኛ ከመወለድ ጀምሮ ማለት ነው። ከዛ ጀምሮ ዳግመኛ ያልተወለድን ሰዎች ጌታ ኢየሱስን በመቀበል ዳግመኛ በመወለድ የህይወትን ትክክለኛ ትርጉም እና አቅጣጫን ጀምረዋለን ማለት ነው። ዳግመኛ የተወለድን ሰዎች ደግሞ ለምንኖርበት ዘመን ከእግዚአብሔር አላማን ከቃሉ ተቀብለን እግዚአብሔር ላለው ነገር እኔ ህልም አላሳየኝም እንዳትሉ ወይም ራይ እኮ ስላላሳየኝ ነው ትንቢት ስላልተነገረኝ ነው እንዳትሉ ለእግዚአብሔር መኖር ተጽፎ ያለቀ ቃል ነው። በቃ ተጽፏል። እግዚአብሔር የሚወደው አይነት ህይወት፣ እግዚአብሔር የሚፈልገው አይነት ህይወት፣ እግዚአብሔር እንዴት እንድንኖር እንደፈለገ፣ ምን እንድናደርግ እንደፈለገ የተጻፈ ነው። ህልምና ራእይ አስፈላጊያችሁ የግድ አይደለም። ስለዚህ የመጀመሪያው ነገር ትክክለኛ ስኬትና ክንውን ውስጥ ለመግባት የመጀመሪያው ነገር ህይወትን ትክክል ማድረግ ነው። የህይወትን ግብ፣ የህይወትን ፍጻሜ መዳረሻ ማስተካከል ያስፈልጋል። አዎ ጌታን ተቀብያለሁ፣ ከገሃነም ሰጥድኛለሁ፣ እግዚአብሔር ይመስገን። ግን መዳረሻ ምንድን ነው? ህፃን ልጅ ሆኖ ወላጅ የሚጨነቀው ይሄ ልጅ ጎበዝ ሆኖ ካልተማረ በኋላ ስራ ያጣል፣ ድሃ ይሆናል፣ የሚበላው ያጣል፣ የሚጠጣ ያጣል ብሎ ነው። ዳግመኛ ከተወለደስ በኋላ አንድ ሰው እግዚአብሔር አባቱ ምንድን ነው የሚጨንቀው? እንዲሁ እንደተወለደ ወደ መንግስተ ሰማያት ሊሄድ ነው ማለት ነው? እኛን ትክክል የሚያደርገን ድርጊታችን ሳይሆን አላማችን ነው። መጀመሪያው ነው ማለት ነው። ድርጊታችን ተከታይ ነው። ትክክል የሚያደርገን ድርጊታችን አይደለም፣ አላማችን ነው። ድርጊታችን ተከታይ ነው። አንድ ሰው ጥሩ እያደረገ ፍጻሜው መጥፎ ሊሆን ይችላል። የህይወት አላማው ካልተስተካከለ፣ የህይወት አቅጣጫው ካልተስተካከለ ማለት ነው። ስለዚህ እኛን ትክክል የሚያደርገን አሁን እያደረግነው ያለው ነገር ሳይሆን የህይወት አላማችን፣ አቅጣጫችን፣ ግባችን ነው። ከዛ በኋላ ቀጥሎ በስራ ወይም በድርጊት ትክክል መሆን ይመጣል። ቀጣይ ነው። ያን በስራና በድርጊት ትክክል መሆንን ስኬት እንለዋለን። መደረግ ያለበትን ማድረግ፣ መሆን ያለበትን እንዲሆን ማድረግ እና መሆን ያለብንን መሆን ስንችል ተሳካልን እንላለን። እግዚአብሔር አምላክ ይሄን ማድረግ አለብህ ያለንን ማድረግ ስንችል፣ እግዚአብሔር አምላክ በአንተ በኩል ይሄ ነገር እንዲመደረግ አለበት ብሎ የነገረንን መደረግ እንዲችል ስናደርገው፣ እግዚአብሔር አምላክ እኔን ራሴን አንተ እንዲህ አይነት ሰው መሆን አለብህ ብሎኝ ከሆነ ያን ሰው ሲሆን እኔ እየተሳካሁ ነው፣ አንተ እየተሳካህ ነህ፣ አንቺ እየተሳካሽ ነሽ ማለት ነው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ከያዘልን እጅግ የከበረ ነገር ላይ እንዳንደርስ ደግሞ አሁን እግዚአብሔር ኦኬ ይሄን አለን፣ ያን አለን፣ እንዲሁን አለን፣ እንዲህ አድርግ አለን። ለምሳሌ እስራኤልን እግዚአብሔር አምላክ ወተትና ማር ወደምታፈሰው ምድር አስገባቸዋለሁ፣ በዛም እናንተ የመንግሥት ካህናት ትሆኑኛላችሁ፣ እኔ በመካከላችሁ ሆናለሁ፣ አምላካችሁ ሆናለሁ፣ ለዚህ ደግሞ ከሕዝብ ሁሉ ለይቻቸዋለሁ ለዚህ ዓላማ ብሎ ሲነግራቸው ከግብፅ ምድር መውጣት ነበረባቸው። ወጥተው ወደዚህ ዓላማ ሲገሰግሱ ግን እንዳይሄዱ ወደኋላ የሚጎትታቸው ኃይል ነበረ።
لكن دزي هولو اغزابير املاك اوكي هي نو هيوتين استكاكلو غبين استكاكلو هيوتين اقطاچا بقى اوكوت سلازي كزي كان جمرو منورو لزينا لزي علاما نو باغبام بولدم بسرام بنغدم باغلغلم ماغلغل هيوتين علاما فولفيل مارغ ايدلم ندات تتالل وگنوچي ماغلغل راسو سرا ليون يچلال يي منورو مكنيات ليون يچلال سو ياغلغله هيوت علاما يليلو ليون يچلال እየሰበከ የህይወት ዓላማ የሌለው ሊሆን ይችላል። እየዘመረ የህይወት ዓላማ የሌለው ሊሆን ይችላል። እየሰማችሁ ነው? ማንንም ወንድምና እህት እየነገደ የሌለው እንደሚሆን ሁሉ እየሰበከ የሌለው ሊሆን ይችላል። አንዲት እህት እየነገደች ግን የህይወት ዓላማ ያላት ማለት የጽድቅ ፍሬ የሞላበት ህይወት በመኖር ለእግዚአብሔር ክብር የምትኖር ልትሆን ትችላለች። ነጋዴ ሆና አንድ ግን ሐዋርያ ሆኖ የጽድቅ ፍሬ ያልሞላበት ለእግዚአብሔር ክብር የማይኖር ሊሆን ይችላል። ስለዚህ ነገርየው እግዚአብሔር መድረክ ላይ መገኘትና ዓለም መገኘት ሳይሆን የህይወት ዓላማን የማስተካከልና ያለም ማስተካከል ነው። ከኔ ጋር ናችሁ ወይ? ሃሌሉያ አሜን። እየሰማችሁ ነው ወይ? ስለዚህ ይሄን ይዛችሁ ስትሄዱ እኔ እንኳን ባሳለፍኳቸው በጌታ ቤት ባሳለፍኳቸው ዘመናት ወደ ኋላ የሚጎትት ፎርስ አለ። ኔጌቲቭ ፎርስ አለ። አትልቀቅ የሚል ለከዚህ ምድር ላይ ልትነሱ ስትሉ ያምቢላ ላሁንኮ ምንራመደው የተወሰነ ፎርስ አለ። ከዚህ በላይ መነሳት አትችልም መንሳፈፋ አንችልም። የምድር ስበት አለ። የምድር ስበት ኃይል ነው ሁሉን ምድር ላይ አጣብቆ ያኖር ያለው። ምድርኮ በሌላ በኩል ብታያት የተዘቀዘቀች ናት። አሁን እንደዚህ አይደለም ሁላችንምኮ ተዘቅዝቀን ነው ያለን። አታውቁም እሱን? እናንተኮ ቆመን ምን ሄደው እንደዚህ መሬት እንዲብላ ስላለች ነው ብላችሁ አላም ተታስቡት? ምድር ክብናት አይደለችም ከሆነ ምን ብለናልኛ ማለት ነው? ተዘቅዝቀን ግን ተጣብቀን ነው ያለ ነው። በምን ኃይል ነው? በመሬት ስበት ኃይል ነው። ከዚህ ለቅቄ መሄድ ካለብኝ መሞት አለብኝ። ካለዛ የስበትን ኃይል ሊያሸንፍ የሚችል ሌላ ነገር ያስፈልገኛል። ኤክስተርናል ፎርስ ያስፈልገኛል ማለት ነው። እየሰማችሁ ነው ወይ? እግዚአብሔር ወደ ያዘልን ነገርም ለመሄድ ደግሞ የሚያላቅቀን ነገር ያስፈልጋል። አሜን። ከነበርንበት የሚያላቅቀን፣ ከሰነበትንበት የሚያላቅቀን፣ ከመጣንበት የሚያላቅቀን ኃይል ያስፈልገናል። ካለዛ ግን ወደፊት ይሄዳለው ባልን ቁጥር የነበርንበት የመጣንበት እሱ ይጎትተናል። ዛሬ የምንጸልየው ያ ኃይል እንዲሰበር ነው በኢየሱስ ስም። ግን የምንጸልየው ለማን ነው? እንደዚህ አይነት የህይወት ዓላማ ላለው ወደፊት ለመሄድ እየተዘረጋ ያለ ወደ ኋላ እየተጎተተ እየተቸገረ ላለ ሰው ነው። ዓላማ ለሌለው ሰው መጸለይ ዋጋ የለው፣ ማስተማርም ዋጋ የለው። ማክቸዋል ዓላማ ካላችሁ ግን ዛሬ እግዚአብሔር ያላቀቃችኋል። አንተን ማክበር ዓላማዬ ነው የምትሉ ከሆነ የጽድቅ ፍሬ ሞልቶብኝ ላንተ ክብር መኖር የህይወቴ ዓላማ ነው የምትሉ ከሆነ እግዚአብሔር አምላክ ያላቀቃችኋል። አሜን። ብዙ ሄድኩ ስትሉ መልሶ ከመያስቀምጣችሁ ክፉ ኃይል እግዚአብሔር ይገላግላችኋል። አሜን። እኔ ገላግሎኝ አይቻለሁ፣ እናንተንም ይገላግላችኋል። አሜን። አንዳንድ ጊዜ አለመሳካት እንደ አዙሪት ነው። ይሄ ስበቱ ማለት ነው። ባለፈው በመሳሌ ሰዎችን አውጥቻ ሳይቻቸዋለሁ። አይ ቲንክ እኔ በራሴ ህይወት ካነገርኳችሁ ያው እናንተም ታውቁታላችሁ በርግጥ፣ ግን በደንብ እንዲገባችሁ ማለት ነው። እኔ ድሮ እንደዛው ነው የነበርኩት። የሆነ ነገር አንድ ጊዜ ከተሳካልኝ በኋላ በሁለተኛ ቢሳካልኝ እንኳን ሶስተኛ ላይ ፌል እንደማደርግ አእምሮዬ ይነግረኛል። ፌል እንደማረግ ይነግረኛል። ለምን? ለምጄዋለሁ። አንድ ጊዜ ሄዳለሁ ጥሩ ይሆናል ኢቭን ሁለተኛው ቻፕተር ላይ ጥሩ አይሆንም። ስለዚህ ሁሉ ጊዜ ጥሩ እንዲሆን የግድ አዲስ ጅማሬ ነው መጀመረው ማለት ነው። አንድ ነገር ፍሬ ላይ አይደርስም። ይሄ የሴት ባክ ስፒሪት ነው። ወደ ኋላ ጎትቶ የነበራችሁበት ቦታ ላይ የሚያስቀምጥ ማለት ነው። ፈቀቅ እንድትሉ የማይፈልግ መንፈስ። እግዚአብሔር ግን ያን ይሰብራል። ጌታ ስሙ ይባረክ። አሁን ደግሞ አምሮዬ ላይ ምንድነው ብትሉ ዛሬ ደግሞ አዲስ ነገር ሊሆን ነው እንዳለችው ዘማሪዋ ማለት ነው። አሁን ደግሞ ያለው ምንድነው? አሁን የሚቀጥለው እሁድ ሊመጣ ነው ሲል ነገ እሁድ ደግሞ ምንድነው ማየው ብዬ ነው የምመጣው። ምክንያቱም አያለው አንድ አያለው አዲስ ነገር አያለው። ተገርሜ እሄዳለሁ። እናንተ አትገረሙ እንደሆነ አላቀም፣ እኔ ግን ተገርሜ እሄዳለሁ።
ነገ ደግሞ ምንድነው አሁን ትናንት ጥሩ ነበር አገልግሎቴ ነገ ግን ያው ፌል ያረጋል የሚለው የድሮውን ይዣል መጣ ጌታ ስሙ ይባረክ ያናሊዝም ብዬ ሳይሆን እንደዛ የሚያደርገው ያ መንፈስ ተሰብሯል ለእናንተም ዛሬ ይሰበራል በጌታ በኢየሱስ ይወታችሁን በተደጋጋሚ የመጣ የሚፈታተ ነው መንፈስ ውደቅ በሉት እስኪ አሁን እናንተ ወደፊት ለመሄድ ፈቃደኞች ናችሁ አይደል ውደቅ በሉት በጌታ በኢየሱስ ሃሌሉያ አሜን ትንሽ አሁንም መናገር ያስፈልገኛል አይ ቲንክ በመጽሐፍ ቅዱስ ከጊዜ አንጻር በመጽሐፍ ቅዱስ እንዴት ኃይልን እንዲህ አይነቱን ኃይል ሰብረን እንደምናልፍ ተቀምጦልናል ወይም ማግኘት እንችላለን መማር እንችላለን ከመጽሐፋችን በምድር የሚኖር ከምድር የተገኘ ማንኛውም አካል ለምድር ስበት ህግ ይገዛል በደንብ ካስተዋላችሁ ምድር የምትስበው ማንኛውም ነገር የምድር ስበት ህግ አለ የምታውቁት ግን ያ የምድር ስበት ህግ የሚስበው ማንን ነው ብትሉ ከምድር የተገኘና አካል ብቻ ነው በርግጥ ፓስተር ከምድር ያልተገኘና አካል እንዴት አድርገን እናውቀዋለን ልትሉ እንችላላችሁ አሁን እዚህ እየተሳቡ ያሉት ሁሉ አካላችን ስጋችን እዚህ ውስጥ ያለው ስጋችን 50 ምናምን ይባል ነበር ድሮ ኤሌመንቶች ከምድር ነው የተገኙት ስለዚህ ሁሉ ግዜ ከምድር ተጣብቆ መኖር ይፈልጋሉ ነፍሳችን ምድር ላይ የታሰረችው በዚህ ስር ቤት ውስጥ እንጂ የምድር ስበት ነፍሳችን አይገዛትም እንደውም ኦልሞስት ተንሳፋለች እኮ እንደ ባሉን ነው የምትጠቀምበት ይሄን ማለት አንድ ሰው ነፍሱ ይያለች በህይወት ይያለ ራሱ ሐሳቡ ምኞቱ ፍላጎቱ ኢንታክት በሆነበት ጊዜ ስትሸከሙት ቀላል ነው በጣም ቀላል ነው አይደለ ሲሞትስ ለስንት ነው የምትሸከሙት ሁሉ ነገሩ ምንድነው አሁን ምድራዊ ነው ሰማያዊ ነገር እሱ ውስጥ የለም ያ ሰማያዊ ትንሽ እንኳን ሳፉት ነበር ማለት ነው እሱ እኮ ነው እነቴ ነው አንሳፉት ነበር አሁን ምንም ነገር የለም ውስጥ አይ ኦክሲጅን ነው ምናምን እንዳትሉ ደሞ ልንገራችሁ ራሱ ኦክሲጅን ይያለው አምሮንም ሐሳቡንም ዘጭ ያረገ ሰው ስትሸከሙት ቀላል ነው ከባድ ነው ከባድ ነው ነፍሱ ሳትወጣም ማለት ነው እሺ ሶስተኛ ልንገራችሁ መንፈስ ቅዱስ በኃይል የነካውና የወደቀ ሰው ከባድ ነው አይደለም ካቸሮችን ጠይቋቸው እንዴት አንጠልጥለው እንደሚወስዷቸው ካቸር ሁን ብራዘር እንትናንት ይሄን ስንት መቶ ሰው ሲያንጠለጥሉ ያሉት እኮ መንፈስ ስላለ ነው እየሰማችሁ ነው ወይ እንዲያውም አንዳንዴ በጣም የእግዚአብሔር መንፈስ ኃይል ከመጣ ሄደው መሬት ላይ ወድቀው አይጎዱም ምክንያቱም ምንድነው ተንሳፎ ነው ሄደው የሚወድቁት ይሄ ዘጭ የሚል አይደለም መንፈስ ገብቶባቸዋል እና እኔ ደርሼበታለሁ ሳይንስ ባይደርስበትም ልክ እንደዚህ ነው መንፈሳዊ ህይወትም more of heavenly things ሲሞላብን የበለጠ ሰማያዊ ነገር አእምሯችን ሐሳባችን ነፍሳችን ሲሞላ ምድር ጎትቶ የማስቀረት አቅም አጋንንት ጎትቶ የማስቀረት አቅም የለውም አሜን ነው ወይ ስለዚህ የመጀመሪያው ነገር ለመላቀቅ አንድ ሰው ዳግመኛ መወለድ አለበት ለምን heavenly life ወደሱ ይገባል ሰማያዊ ህይወት ይገባበታል ሰማያዊ መንፈስ ይገባበታል አሜን ስለዚህ ያ የሚጎትተው ኃይል ይዞ ሊያቆመው አይችልም በግድ ከጊዜ አንጻር በጣም ላብራራላችሁ ፈልጋለሁ ለምን ብትሉ ይሄ ሰውዬ የገባበት ህይወት የዚህ ተፈጥሯዊ ዓለም ህግ የማይገዛው የኃጢአትና የሞት ህግም የማይገዛው ነው በሮሜ ምዕራፍ 8 ላይ ምን ይላል ቁጥር 1 ጀምሮ ስታነቡ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸው ምክንያቱም በክርስቶስ ኢየሱስ ያለው ቁጥር 2 ላይ የህይወት መንፈስ ህግ ከኃጢአትና ከሞት ህግ ምን ብሎኛልና ይላል አርነት አውጥቶኛል የሞትና የኃጢአት ህግ እንዳይገዛኝ ያደረገው የተቀበልኩት በክርስቶስ ኢየሱስ ያለ የህይወት ህግ ነው ይላል ጌታ ስሙ ይባረክ ነገራችሁ ይሞታል ነገራችሁ ችግር አለበት ብዙ ነገር ይሞትባቸዋል አሁን ወደዛ መመለስ አለባችሁ እኔ በሉ እስኪ ከኔ ጋራ ጌታ ኢየሱስን በተቀበልኩ ጊዜ በሉ ከሞትና ከኃጢአት ጋርነት ወጥቻለሁ በክርስቶስ ኢየሱስ ያለው በሉ እስኪ
بالو اسكي دغامو اندغنا بكريستوس يسوع يالو يهيوت منفس هج بالو كموت نا كحطيات هجارنت اوتونيالنا موت بني نغر لا يسلطنم كيسارا بني نغر لا يسلطنم ودقات بني نغر لا يسلطنم يا ودقات بالو اسكي كاني غار يموت يا ودقات يموت يا كيسارا ازوريت انداي سرابين أديس يهوت منفس هج جبتوبني على بال. هاليلويا. من مالتنا كسبت هج بلا يهونا لله جني مالك جذابت مالتنا. عند سو بيتوا بأيان هج لالما جذات يجد ليلة زيجا مهوني تبقى بطال زيجنا تون مك أيار على بيتوا بأي زيجا كونه بيتوا بهج جذان. سلازي يمجمراو نغر اندزي عينت نصانت انديمتا بورنغين مهونو جيتا يسوسن بمقبل يي اغزابير لج مهونو زيغنتن مقير معناتنا امين جيتا سمو يبارك امين يا نو ميغزان تاديا لمندنو باستر اهون انيكو بجيتا ني داغن تولجالو جن سيسرابنيا يالو كالاچو بتولداچوبت يهوت منفس حق كال منور يمنچه نو اسون ماوق مامن منور ያስፈልጋል ክብር ለጌታ ይሁን ጳውሎስ ምን አለ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ ማንንም ከንግዲህ በኋላ በስጋ እንደሆነ አላውቅም ክርስቶስን እንኳን በስጋ እንደሆነ ባክ ከንግዲህ በኋላ እንደ በስጋ እንደሆነ አላውቅም አለ ስለዚህ ወደዚህ ውቀት መምጣት ያስፈልጋል ራሳችሁን በክርስቶስ ኢየሱስ በታወቃችሁበት መታወቅ ማወቅ ጌታ ስሙ የተባረከ ይሁን ሰማያውያን እንደሆናችሁ ማወቅ አሜን እኔ ከሰማይ ነኝ በሉስ እና ሰዎች ስተት ትምርት አይቸባቸዋሉ ሊሏችሁ ይችላሉ ጌታ ኢየሱስ ግን ምን አለ እነዚህ የሰጠኸኝ እኔ ከዚህ ዓለም እንዳልሆንኩ እነሱም ከዚህ ዓለም አይደሉም ነገር ግን በዚህ ዓለም ናቸው አለ ከዓለም እንድትጠብቃቸው ለምንሃለሁ ከዓለም እንድታወጣቸው አይደለም እኔ ከዚህ ዓለም እንዳልሆንኩ እነሱም ከዚህ ዓለም አይደሉም ታዲያ ከየት ናቸው ልጆች ወይ እናንተ ከእግዚአብሔር ናችሁ ይላል አንደኛ ዮሐንስ ምዕራፍ 4 ላይ ቁጥር 4 አሸንፋቸዋል በእናንተ ያለው በአለም ካለው ምን ይላልና የድል ምስጢሩ የሚጎትታችሁን ኃይል ሰብራችሁ የመምጣቱ ምስጢሩ እሱ ነው ጌታ ስሙ ይባረክ አውቃለሁ እኮ ግን እስካሁን አልሰራም ካላችሁ ሚሰራው እንዴት ነው ብትሉ እናንተ መጀመሪያ ፌዝ ኢዝ አ ኮንቪክሽን Faith is a confidence. እምነት ማለት እርግጠኝነት ነው እርግጠኛ ናችሁ ወይ ነው ጥያቄው በእናንተ ያለው በአለም ካለው እንደሚበልጥ እናንተ ከእግዚአብሔር እንደሆናችሁ ስለዚህ አሸናፊ እንደሆናችሁ እርግጠኛ ናችሁ ወይ ዓለምን የሚያሸንፈው ከእግዚአብሔር የተወለደ ብቻ ነው አለ ምዕራፍ 5 ላይ ከእግዚአብሔር የሚወለደው ደግሞ ሰው ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ ሲያምን ነው ዓለምንም የሚያሸንፈው እምነታችን ነው እግዚአብሔር ስሙ ይባረክ ስለዚህ ወደ ኋላ ሰይጣን የሚጎትተን ሁለት ነገርን ተጠቅሞ ነው ሁለት ነገርን ዓለምን እና ስጋን ተጠቅሞ ነው ዓለምን እና ስጋን ተጠቅሞ ነው በዓለም ሲስተም በስጋ ፍላጎት ውስጥ ነው የሰይጣን ኃይል ያለው ወደ ኋላ የመጎተታ ይላል ልክ እስራኤልን አስቡ ማለት ግብጽ ስታዩ ሲስተም ነው ከዛ በኋላ ያለው ወደ ተስፋይቱ ምድር እንዳይገቡ ያስቀረታቸው ደግሞ የስጋ ምኞታቸው ነው እነዚህ ሁለቱ ተባብረው ነው ወደ ፊት እንዳትሄዱ ሁልጊዜ ሴት ባክ በህልም እየመጣ ይሁን በእውን ይሁን እየጎተተ የሚጥላችሁ ነገር ያለው በእነዚህ ሁለት ኃይላት ነው ዓለምና ምን ስጋ የሚባል ከዓለምና ከስጋ እንዴት እንገላገላለን በክርስቶስ ኢየሱስ ይሆነውን ክሌም በማድረግ ነው ክብር ለጌታ ይሁን እኔ ከእግዚአብሔር ነኝ ባሉስኪ እኔ ከእግዚአብሔር ነኝ በኔ ያለው በአለም ካለው ይበልጣል ባሉስኪ እኔ ያለው በአለም ካለው አሸንፍ ያለው በሉ ከእግዚአብሔር ነኝ አሸንፍ ያለው እኔ የተቀበልኩት የእግዚአብሔር ህይወት ዓለምና ስጋ የማይገዛው ህይወት ነው ማለት የምድር የስበት ኃይል የማይቋቋመው ማለት ነው የምድር ግራቪቲ ይዞ የማያስቀረው እግዚአብሔር ስሙ የተባረከ ይሁን ማንንም ይዞ ያስቀራችሁም አሜን
ማንንም ይዞ ያስቀራቸው አሜን ይሄ ኒው አይደንቲቲ አይደንቲቲያችሁን ሁሉ ጊዜ ማወጅ አለባችሁ ማመን አለባችሁ በዛ አዲስ ማንነታችሁ መውጣት መግባት ከጀመራችሁ ሰይጣን ይሄን አዲሱን ማንነታችሁን ጎትቶ ሊያስቀረው አይችልም የድሮ ታሪክ ሊነግረው አይችልም የድሮ ትናንት የተደረገ ነገር እያመጣ ወደ ኋላ ሊይዛችሁ አይችልም አሜን እየሰማችሁ ነው ወይ አሁን ባለፈው ነግሬያችኋለሁ ለምሳሌ አንድ ሰው ሊወድቅ ሲል ህልም ያያል አንዳንዱ ሰው የድሮ ህልም ያያል የድሮ ምግንኙነት የድሮ ጓደኛ ከነበረው ከድሮ ጓደኛው ጋር የድሮ ኪሳራ ከነበረ እናቱ አያቱ የሞተች ምናምን ያያል ማለት ሪሌሽንሺፕ እኮ ነው ያ ነገር ግን በክርስቶስ ኢየሱስ በዛነት ከዛ ህብረት ተነቅለናል ጌታ ስሙ ይባረክ እኛ አሁን የውድቀት ማህበርተኛ አይደለንም አሜን በልስኪ እኔ የውድቀት ማህበርተኛ አይደለሁም የርግማን ማህበርተኛ አይደለሁም በክርስቶስ ኢየሱስ ተዋጅቻለሁ በልስኪ ዜግነቴ ተቀይሯል አሁን ያ ታሪኬ ተዘግቷል በልስኪ ስለዚህ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለው ክፍል አሮጌ ታሪክ የለውም ማለት ነው ሰይጣን የሴት ባክ ስፒሪት የሚልከው ባሮጌ ታሪክ ነው አሮጌ ታሪክን ከየት ያመጣዋል ብትሉ ከናንተ ሜሞሪ ያመጣዋል ከናንተ ሐሳብ ያመጣዋል ስላልወጣችሁ ስለዚህ መጀመሪያ ወደ ኋላ ያለ መጎተት ሚስጥር ያለው ካሮጌው ሐሳብ መውጣት ነው አሜን ውጡ ተለዩ በጌታ በኢየሱስ አታችመንቱን ሁሉ በቃ ዲስኮኔክት አድርጉ ካናት ካያት ካባት ከዚህ ከኪሳራ ከውድቀት ከምናምን ጋር ያላችሁን ሪሌሽንሺፕ እኔ በክርስቶስ ኢየሱስ አዲስ ፍጥረት ነኝ አሮጌው ነገር አልፏል በልስኪ የኔ ነገር ሁሉ አዲስ ሆኗል በልስኪ በሉ ወደም የኔ ነገር ሁሉ አዲስ ሆኗል አሮጌው ነገር ሁሉ አልፏል የዘርር ግማን አልፏል በቤተሰቤ ዲያቤቲክ አለ ሐኪም ጋር ስትሄዱ የኋላ ታሪክ ይላቸዋል በቤተሰባቹ እንደዚህ ያለ በቃ እሱ ነው ብላችሁ ወጭ እንድትሉ ማለት ነው ነግሬያቸዋለሁ ካም በፊት በጣም አፍንጫዬን ያሳክከኝ ነበር ይነስረኛል ነስር ሆስፒታል ሄጄ ሁለት ቀን ተኝቻለሁ በደም በመፍሰስ ማለት ነው ድሮ በኋላ ጌታን ያገለገልን ያለ በ1993 24 ተመልሶ እየሰራው ደጋግሞ ደም ይፈሳል ካፍንጫዬ እና ያው ሊቆም ስላልቻለ ክሊኒክ ሲሄድ የመጀመሪያ የጠየቀኝ ሐኪሙ በቤታችሁ አስማ አለ አለኝ አባቴ ያስም በሽተኛ that is fact የመጀመሪያው ነገር እሱ ነው ማለት ነው ወይ መልክተኛው ማለት ነው እሱ ነው ተቀበለው ላመኑትና ለተቀበሉት ያስም በሽተኛ የሆኑ ዘንድ ስልጣን ሰጣቸው ያዝም በሽተኛ የሆኑ ዘንድ ምን ሰጣቸው እነሱም ከደምና ከስጋ ፈቃድ ተወለዱ እንጂ ከእግዚአብሔር አልተወለዱም ብሎ ሊደመድም አረሳውም ቀበሌ 17 ዛ ትንሽ የሱቅ እንትን ብለን ማለት ነው ሱቁ ጋር መቆም አቅቶኝ ከዛ ልክ አነገርኩትም አዋል አልኩትም አወካልኩት አዋጁ ሊቀጥል ነው ሰውየው ሊቀጥል ነው ከዛ በኋላ እሱ ቃል ተሳሳተም በተማረው ዕቀት ህጉ እንደዛ ነው የሚሰራው እኛ ግን ሌላ ህግ አለ አሜን ከህጋችን የተለየ ህግ ያላቸው ልዩ ህዝቦች አሉ አለ ሲናገር ሃማን የሚባል ከኛ ህግ የተለየ ህግ ያላቸው ሌላ ህዝቦች አሉ እኔና እናንተ የተለየ ህግ ያለን ሌላ ህዝቦች ነን ሃሌሉያ ይሄ ማንነት ነው የሚያድነን የሚያተርፈን ጌታ ስሙ ይባረክ ከዛ ሲወጣ ኖ አልኩኝ አይሆንም እኔ የሙላለም ልጅ አይደለሁም የእግዚአብሔር ልጅ ነኝ ሙላለም በስጋ ወደዋለሁ አከብረዋለሁ ግን እኔ አሁን አዲስ ፍጥረት ነኝ አሜን መውደዴ ይዘው ይቆይ ف
ፋዘር እንዴት በአስም እንደሚሰቃይ ለነግራ ፍቱ ሁሉ ጥቁር ብሎ ከስሎ ነው የኖረው ለሊት እንቅልፍ የለም ሲለመድ ሰልችተ ነው ብቻውን ነው የሚሰቃየው ያው ሁሌ ሲሆን ሰው ይሰለቻል እንተኛለን ድሮም አንተኛው መተኛት ነው እሱ በቃ እንደዛ ሲል ያድራል ይወጣል አንዳንዴ የሆነ ሀገርም ይቀየራል አንዳንዴ ብዙ ስቃይ ነው ያሳለፈው እኔ ደግሞ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው ታውቃለህ አሜን ጌታ ስሙ ይባረክ አሜን ለዚህ ነው መጽሐፍ ቅዱስ ሲናገርና ጸንታቹ ምን በሉት አለ ተቃወሙ ይዞራል ግን ያ የሴት ባክ ስፒሪት ይዞራል ግን እናንተ የሆናችሁትን የተደረጋችሁትን እርግጠኛ ናችሁ ጌታ ስሙ ይተባረከ ያ ነው የመጀመሪያው መላቀቂያ መንገድ በቃ መላቀቂያ መንገድ እሱ ነው ዛሬ በእውነት አንድ ሰው የእምነት ጀግና ሆኖ መውጣት አለበት እግዚአብሔር ያደረገው ለማወጅ የማይፈራ ማለት ነው አሜን ድህነትም እንደዛ ነው በሉስኪ እኔ የውድቀት አካል አይደለሁም በሉስኪ የችጋር የመከራ የመንከራተት አካል ሳይሆን የፌበር ልጅ ነኝ ጌታ ስሙ ይተባረከ የሞገስ ልጅ ነኝ በሉስኪ እግዚአብሔር ፌቨር ዳድርጎኛል እግዚአብሔር ሞገስ ሰጥቶኛል በሉስኪ በሞገስ ወጣለው በሞገስ ጋባለው ሃሌሉያ አሜን የተወደድኩ የእግዚአብሔር ልጅ ነኝ በሉስኪ በደም ድገሙት በደም የተወደድኩ የእግዚአብሔር ልጅ ነኝ በእግዚአብሔር ፊት ተቀባይነት ያገኘው የእግዚአብሔር ልጅ ነኝ ስለ ራሳችን ያለን በእግዚአብሔር አይን የታየነውን መታየት መቀበል ያስፈልጋል ያኔ የሴት ባክ ስፒሪት እድል ያጣል በየት ቀዳዳ እንደሚመጣ ይዞራል ሁሉ ጊዜ ግን ቀዳዳ ያጣል ራሳችንን ነው እኛ መጀመሪያ ዲስኮኔክት የምናደርገው ከኦልድ ሂስትሪያችን ጋር ማለት ነው በኃጢአት ስትመላለሱ የነበራችሁ የተለያየ ልምምድ የነበራችሁ ሰዎች ያ የመጣ እንዲኮንናችሁ እድል አትስጡት የውድቀታችሁ ምክንያት ያኩነኔ ነው ያለመሳካታችሁ ምክንያት ያኩነኔ ነው በመንፈሳዊ ነገር ያለመቀጣጣላችሁ ምክንያት ያኩነኔ ነው እድል እየቆየ እየሰነበተ እየመጣ እድል እንዲያገኝ አትፍቀዱለት የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል አመንኩ ነጻው ጌታ ስሙ የተባረከ ይሁን ኃጢአታችሁ እንደ አለላ ብትቀላ እንደ አመዳ ይተነጻለች ይላል እንደ ደም ብትቀላ እንደ ባዘቶ ትጠራለች ይላል ይሄ እግዚአብሔር ቃል ነው ጌታ ስሙ የተባረከ ይሁን ስለዚህ በጌታ በኢየሱስ ደም ነጽቻለሁ የድሮ ኃጢአት የለብኝም እግዚአብሔር ስሙ የተባረከ ይሁን በኩነኔ በህሊና ክስ ዲያብሎስ መግቢያ ያገኛል ከድሮ ታሪካችሁ እንዳትላቀቁ ሊያደርግ ማለት ነው ወደ ኋላ የሚጎትቱበት ፎርስ እዚህ ውስጥ ነው ያለው ዛሬ የተሰበረ ይሁን በጌታ በኢየሱስ ተነሱና እንጸልያለን እስኪ አንድ ደቂቃ ብቻ ይሰበር በጌታ በኢየሱስ ስም ከዚህ ቀን ጀምሮ በሉስኪ በደም የምመላለሰው በክርስቶስ ኢየሱስ ባለ የህይወት መንፈስ ህግ እንጂ በኃጢአትና በሞት ህግ አይደለም ይሄን ያደረገ ይሄ ሞትበታል ይሄን የሆነ ይሄን ይሆናል በሚል ሳይሆን በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው በዛ የህይወት መንፈስ ህግ ከዛሬ ጀምሮ በመመላለስ ዲያብሎስ ራሱን ከኔ ጋር እንዳያገናኝ አድርገዋለሁ በጌታ በኢየሱስ ስም ተቀመጡ ጌታ ይባርካችሁ ሰዎች ምን ይላሉ ይሄን ፈረንጆች ሲናገሩ live above the snake line ይላሉ snake line ማለት ምን ማለት ነው ስኔኮች ወይም እባቦች ከሆነ ከፍታ በላይ መተንፈስ አይችሉም እና አይወጡም ከሆነ ሌቭል በላይ እባብ የሎላንድ እንስሳ ነው ከሆነ ሌቭል በላይ አይሄዱም ኦክሲጅን ያንሳቸዋል ስለዚህ እባብ ያለበት እንትን ከሆነ ከፍ ብላችሁ ተራራ ላይ ብትወጡ አይመጣም ማለት ነው ግን ላይን አለ ስኬት ነው ማይመጣው የሚለው ስለዚህ ፈረንጆች እንደዛ ይላሉ above the snake line እኔና እናንተ የተቀበልነው ህይወት
كديابلوس ليتنفسبت لينوربت ليسرابت كميتشلو كفتا بلا يهونن سلازي بزا كفتا منور نو مالتنا كسو غار اسنسان ادل بزا كفتا منور نو above the cynic line منور نو لما لدو هي بقال قطايون በሚቀጥለው ሁለት ይሄ አንደኛው ነው በቃ የመጀመሪያው ነው ሁለት ሶስት አለ እግዚአብሔር ስሙ የተባረከ ይሁን አሜን አሁን ራሱ እየለቀቃችሁ ነው ጌታ ስሙ አሜን ያ ክፉ ሁሉ ክፉ ሐሳብ ክፉ ህልም ከኋላችሁ ጋር የሚያገናኛችሁ እሱ ድብቅ መስመር ነው ዲያብሎስ ራሱን ከኛ ጋር አጋንንት ከኛ ጋር አታች የሚያረግበት እናታቸው ላይ ያለውን በሽታ ለማምጣት ሲፈልግ እናትየዋን በህልም ይዞ ይመጣል in the same way ሊገድል ሲፈልግ ማለት ነው እዛሷ እናቴ ውይ በህልም እቅፍል ታረጋት ትችላለች ስፒሪት መሆኑን አጣቀም በህልም ራሱ ማለት ነው ለምን ኖሌጅ የለማ እዚ ኖሌጅ ከሌለ ዲዘርንመንት የለም እዛ ያው ተወስዱታላችሁ ማለት ነው ስትነሱ ግን ይቀጥላል ችጋሩ መከራው በየህይወት ዘርፉ ምሳሌ አንድ ነው የምነግራችሁ ግን ይሄ ነገር የገባው ሰው እኔ ማህበርተኛ አይደለሁም አሜን በሉስ እኔ ማህበርተኛ አይደለሁም እኔ ማህበርተኛ አይደለሁም ከኔ ጋር ህብረት የለም በቃ ጌታ ስሙ ይባረክ ይሄን በማለታችሁ ምክንያት ታኮላችሁታላችሁ ታፈርሱታላችሁ ታረክሱታላችሁ አሜን ያ የተደጋገመ የመጣ የነበረው ውድቀት መቆም ያገኘ ማለት ነው በቃ አሜን መቆም ያ አንድ ጊዜ መልሶ መጥቶ ሊሞክር ይችላል ያንኑ ስትሉት ያቆማል በቃ ያቆማል ዲያብሎስ በጣም ደካማ ነው በነገራችን ላይ እውነት ለዲያብሎስ ማለት ብላይንድ የሚያደርግ ላይት ነው የሚያሳውር ድብን አድርጎ የሚመታ ብርሃን ነው እውነት ልክ እውነትን ስትነግሩት ሬዚስት ማድረግ አይችልም ምንም አይነት አጋንንታዊ ኃይል እውነትን መቋቋም አይችልም እውነትን ስትነግሩት ተመልሶ የመምጣት ጉልበት ያጣል እንደገና እናንተ ቼክ የሚያረጋችሁ ቆይቶ ከዛ እውነት ወጣችኋል ወይስ በዛ እውነት ጽናት ውስጥ ነው ያላችሁ ስለዚህ ይወላችሁ ዛሬ ከምንጸልየው በላይ ይሄ እውነት አርነት አውጥቷቸው አሜን ይሄ እውነት አርነት አውጥቷቸው ጊዜ ቢኖርም በደም ነግራችሁ ነበር አሁን እኛኮ ምን ተዳደረበት ህግ እኮ ተቀይሯል ይሄ አዲስ ኪዳን የሚባለው ተቀይሯል ህጉ ተቀይሯል ሮሜ ምዕራፍ 7ን ብታነቡ አንዲት ሴት ከባሏ ጋር ለገባችው ትዳር ተጠያቂ የምትሆነው መቼ ነው ማለት በህይወት ባሏ ምን እስካለ ድረስ ነው እስካለ ድረስ ነው ይላል በህይወት እስካለ ድረስ ለዛ ህግ ለገባችው ለ80ዋ ተጠያቂ ነች ከዛ ሄዳ ሌላ ወንድ ላግባ ብትል አመንዝራ ትባላለች ለምን ባሏ በህይወት ስላለ ማለት ነው ባሏ ሲሞት ግን ከገባችው ኪዳን ምን ተሆናለች ነጻ ትሆናለች አለና ጳውሎስ እኛም በክርስቶስ ሆነን ለህግ ምን ብለናል አለ ሞተናል ተገለናል አለ በቃኛ ሞተናል ስለዚህ ምን ማለቱ ነው ከዛ ህግ ተፈተናል ማለት ነው ግን ሌላ አዲስ ህግ መጥቷል አለ 8 ላይ 7 ላይ ነው ያለ ያ አዲሱ ህግ በክርስቶስ ኢየሱስ ያለ የህይወት መንፈስ ህግ ነው ያኛው ህግ ያኛው ባላችን ምን በምን ነበር የሚሰራው አለ ለየኛ አይደለም የእስራኤል ያኛው ባል ይሰራ የነበረው በኃጢያትና በሞት ህግ ነበር የሚሰራው አሁን ግን በክርስቶስ ኢየሱስ ሌላ ህግ መጣ የህይወት መንፈስ ህግ የሚባል ጌታ ስሙ የተባረከ ይሁን አሁን በዛ ህግ ነው ምን ኖረው የኒው ሲቲዝን ሎው ማለት ነው ያዲሱ ዜግነታችን ህግ የህይወት መንፈስ ህግ ነው የሞትና የኃጢያት ህግ አይደለም ማለት ነው ለእስራኤል የተሰጠው ህግ አይደለም ስለዚህ በዚህ መኖር ስትጀምሩ በፌቨር ነው የምትኖሩት እናንተ ማን በመሆናችሁ ሳይሆን በተደረገላችሁ ነው የምትኖሩት ጌታ ስሙ ይባረክ ሃሌሉያ ጨርሻለሁ ቃሉን ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ
ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ ባፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። አሁን ልጄ ነኝ። ይህን እድል ስለሰጠኸኝ አመሰግናለሁ።